ዓለምን የሚያራምዳት ማን? አንዳንዶች ጊዜ ይላል። አንዳንዶች ደግሞ ፋሽን። አንዳንዶች ጉልበት ሲሉ እኛ ግን ሰው ነው እንላለን። ለዛም እነዚህን ቅንጡ የሰው ልጅ የፈጠራና ብርቱ ዝራ ማሳያ የሆኑ የፊሶን ዘመናዊ መኖሪያ ቤቶች ይዘራሉ። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ። ቀሚስ ስትለብሽ በጣም የምታምሪ። አመሰግናለሁ። በማግባትሽ ትጸጸቻለሽ? ልጅ ያለው ነው ደስተኛ ሆኜ የማውቀው። እስኪ ዛሬ በደንብ ወሪ። ለምንድን ነው ህይወትሽ መጥፎ ወይም ስህተት የሚመስልሽ? የምራንታ ስለኔ ህይወት ማውቀት ፈልጋል። ጸዳለ፣ እስኪ ይሄን መልአክ የሆነ ጎረቤታችሁን ቡና እንጠጣ በይ። ዛሬ እኔ ነኝ ቁርስ ማበላሽ። ገና ሳላወራክም ባይ ነው የሚቀርበኝ። በቃ ለዛ ነው ማውራት የማልፈልገው። ምን ነው ሞታል? ቢሞት ይሻል ነበር መሰለኝ። አለ እና በልጅነቴ ነው እኔና እናቴን ጥሎ ነው ሄደው። ቢሞትም አይቆርጥልኝ ነበር። ታውቃለህ፣ በጣም ነበር የምወደው። በጣም አባት መሆን ያለበትን ነገር እንዳለ ነበር። እናቴ ደግሞ አስቸጋሪ ሰው ነበረች። ትንሽ የሆነ ሱስ ምናምን ነበረባት እና ብዙ ጊዜ አይስማሙም ነበር። ግን ለእኔ በፍጹም ሰስቶ አያውቅም። ስሜ ራሱ ያስቀየረው እሱ ነው። ስሜ ረዴት ነበር። እሱ ግን የኔ ፀሐይ ነበር የሚለኝ። የኔ ጸዳል፣ አም ሶሪ። ለራሴ ማሰብ የከለከልኩትን ነገር ነው እያወራሁ ያለሁት። ለዛ ነው ትንሽ የከበደኝ። ግን ደግሞ አንተን ላስጨንቅ አልፈልግም። ኖ ኖ ኖ ኖ፣ አላስጨንቅሽኝ። እንድታወሪ ስለፈለግኩ ነው የጠየቅኩሽ። ኢትስ ኦኬ። የሆነ ኩራቴ ነበር ታውቃለህ።
የሰፈሩ ሰው ሁሉ ስለሚወደው እኔም በስሜ የሚጠራኝ ሰው ራሱ ትንሽ ነበር። የብስራት ነበር የሚሉኝ። የብስራት ብስራት ያባቴ ስም ነው። የራሴ ስም እስኪመስለኝ ድረስ ብዙ ሰው እንደዛ እያለ ነበር የሚጠራኝ። ለደቂቃ እንኳን እሱ የሌለበትን ህይወት እኖራለሁ ብዬ አስቤ አላቅም ነበር። ከዛ ግን ከእናቴ ጋር መገዳደል እስኪቀራቸው ድረስ ይጣሉ ነበር። ለምን እንደሚጣሉ እንኳን አላቅም። በጣም ሲካረሩ አባቴ መጣና በካሴት ሙዚቃ ከፍቶልኝ ይሄዳል። ከዛ የሆነ ቀን ከትምህርት ቤት ስመለስ እናቴ ሳክራ ቤቱ በጣም ምስቅልቅል ብሎ አገኘዋት። እያለቀሰች እና እየሳቀች በዛ ረቂያ ፎ የአስመሳይ አባትሽ ጥሎሽ ሄዷል አለች። በቃ አላቅም። ከዛ በኋላ ምን እንደተፈጠረ አላቅም። ከዛ በኋላ አይቼው እንኳን አላውቅም። የሆነ ጊዜ ላይ ስልኩን አግኝቼ ስደውልለት እኔ እንደሆንኩ ሲያቅ ዘጋብኝ። እዛ እናቴም የባሰ መጠጣት ጀመረች። ሁሌም ስለማይወደን ጥሎን እንደሄደ እና ሁሌም ጥሩ ሰው ለመባል ሲያስመስል እንደኖረ ትነግረኛለች። አንዳንዴም ደስ ሲላት እጅሽ እንዲጠፋ ያደረግሽው እያለች ትመታኝ ነበር። ማንም ይህን ሁሉ ህመም ብቻው መሸከም የለበትም። ማውራት ማቆም ከፈለግሽ ይቅር። ማውራት እፈልጋለሁ። ታውቃለህ፣ ከዳግም ጋር እንኳን ስለዚህ ጉዳይ ካወራን 7 ዓመት ይሆነዋል፣ ገና ተማሪ እያለ። እሱንም በደንብ አይደለም ሳስበው እኔ ራሱ ማውራት አፍራለሁ መሰለኝ። አባቴ ስለማይወደኝ ጥሎኝ ሄደ ማለት በጣም ነው የሚያሸማቅቀው። ግን ደግሞ ልቤ ስለማይወደኝ ጥሎኝ እንዳልሄደ ይነግረኛል። በየቀኑ በህልሜ ያየዋል። ከሄደ ጀምሮ ላለፉት ተከታታይ 20 ዓመታት ሁሌም አልመዋለሁ። እያሰብኩት አልቅሻለሁ። ለዛውም ብቻዬን። አባት እንዴት ልጁን ይጠላል? እናትሽስ አሁን እንዴት ነች? እኔ እንጃ። አልፎ አልፎ ብር ሲጀግራት ትደውላለች። ከዛ ውጭ አናወራም። አይገርም? ብቻዬን እኮ ነው ያለሁት። ናሁ ብቻዬን Aysuş.
በቃ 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 አይንሽ ልትጠፊ ነው በቃ ከዚህ ምን ማቀሰልብሽ በቃ ነው አንተ ነሽ በቃ በቃ ከዚህ ምን እንደምጣ ፈታም በልትንሽ ፌስቡክ ላይ አይቼው ነበር ደብረ ዘይት ነው የሚኖር ሳጋባ ይቀር ለምን ይደና እናገኘው እንዴ ምናልባት ለጥያቄሽ ሁሉ መልስ ታገኛለሽ በጣም አመሰግናለሁ አቶ ባል ምንም አይደል ሚስት ራስሽን ጠብቂ እንግዲህ ስልክ ደሞ ቶሎ ቶሎ ደውል እሺ እደውላለሁ አነሳለሁ ፋሪስ መሄዳስ መሰልከው እኮ እንጂ ምን አለብሽ ደሞ ፎቶ ላኪል ፎቶ ሽልካል በጣም አመሰግናለሁ መልካም ጊዜ እስከሰው እናፍቂኛለሽ እሺ ቻው ምን ነው? አንተም ተናፍቀኛል አትይኝም እንዴ ተናፍቀኛልሽ ይያልኩሽ? እሺ አንተም ተናፍቀኛልክ። እንዴት አደርሽ? አዎ ሚዘምዘም ይጸዳል። እንዴት አደርሽ? አልሐምዱሊላህ ደህና አደርሽ? አለሁልሽ። ደህና ነሽ? ሰልፍ ላይ አጣውሽ ቅድም። አዎ ሰልፍ ላይ ምን አረጋለሁ ነው? ልገላገላችሁ ነው። ያመት ረፍቴን እያስጨረስኩ ነበር። ብቻ ተገላገልኝ እናቴ። በእሺ ስልክ አስደውይ። ዛሬ ደግሞ ስልክ ካርድ የለውም። በነፃ መደወል አይቻልም። እሺ ዛሬ ትሞያለሽ። እሺ ሞላለሁ።
ተማሪ Thank you. አሁን በጣም ፈርቻለሁ። ቶሎ ነው ከዚህ ቦታ በእናትህ። እንዲ ማን ያሻለውን እዚህ? አረ ሰላም በይኝ። ብቻ ከዚህ ከተማ ቶሎ እንውጣ። እሺ እሺ። አሁን እንውጣ ከዚህ ቶሎ በእናትህ። እሺ እሺ። ወይ ጉድ። ጸዲ ምንድን ነው የምትርበተበችው? በጣም ፈርቻለሁ። በህልሜ ሁሉ እየመሰለኝ ነው። ምንድን ነው የሚያስፈራሽ? ማንም አያይሽም። እሱ ብቻ አይደለም። እና ምንድን ነው ይሁን ያለው ነገር በሙሉ ነዋ። እስኪ አስበው፣ ባሌን ዋሸቼ በሰባት አመት ጥሎኝ ሄደ። አባቴን ፍለጋ እየወጣሁ ነው። በዛ ላይ ደግሞ ሰክሬ ከተዋወቅኩት ወንድ ጋር አራታሲ ባል መዋሸት ወርቅ ነው። ደግሞ እኔ ሰክሬ የተዋወቅሽኝ ወንድ አይደለሁም፣ ውሽማሽ ነኝ። ደግሞ እሱ ብቻ እኮ አይደለም፣ በጣም የፈራሁት አባቴን ማግኘት ነው። እሺ ሳገኘው ምንድን ነው? በዛ ላይ እሱስ ሲያየኝ አላቅሽም ቢለኝስ? አባዬ ለምንድን ነው አውላላ ሜዳ ላይ ብቻዬን ጥለኸኝ የሄድከው ነው የምለው። አንተ ጥለኸኝ ስለሄድክ እኮ እኔ ብዙ አመታት ራሴን ስጠላ ነው የኖርኩት፣ እና ይቅርታ እንድጠይቀኝ እፈልጋለሁ። እሺ ምንድን ነው የምለው? ወይኔ አንቺ! ኧረ ተረጋጊ ጸዳል። አይዞሽ አትጨነቂ። ምን እንደምትዩ ምሳ እየበላ ማስበታል። ለሁሉም ነገር ግን በጣም ነው የማመሰግነው። ለራሴ የደበኩትን እውነት እንዳውጣ ስላደረከኝ ማለት ነው። ያው ይሄ ነገር ተሳካም አልተሳካም ባለው ልታይ ነው። ኧረ መምህር ታዋራትስ ነሽ። እንዲህ እየሰከሽኝ የኪራይ መኪና እንዳታስገልብሽ። እሺ እዛ ስንደርስ ነው ምሳ እንበላው። አዎ ምን ነው? አይ ምንም። ፎቶ ታነሳኛለህ? ለምን ማለት ታነሳሻለሁ፣ ግን ለምን አሰብሽው? ለዳግም ለመላክ ፈልጌ ነው። የተለያዩ ልብሶች አሉኝ እየቀየርኩ ታነሳኛለህ። አታስቢ።
Hello, Dagi? Wait. Yes, I'll call you. Her name? بینجی ممرد مبلات مشلا يمسلني ياكلش على شيء دائما نبلش لما بلا مكري ايزوش من ما يفطر ደሞ በጣም ነው ደስ የሚለው ወይ ደስ ማለት ደስ ቢለው ማጥሎኝ አይደለም ነበር ያሳድገኝ ነበር እኔ እኮ ግርም የሚለኝ ሰው አንድ ቀን እንኳን እንዴት በስልክ አያወራኝ ምን በድየው ነው ቆይ ካፍቶ አትኖር ብሎ ነው እንጂ አንተ ታሪክ ልንገርሽ? ንገረኝ። የሆነ ነገር ሳሰበ እኔ ካወራሁት ታሪክ ጋር ምንም አይገናኝ ነገር ልታወራ ነው? ከልብሽ ካደመጥሽ ይገባሻል። እሺ ንገረኝ። ልጅ ያሉ አንድ በጣም ወዳት ኳስ ነበርች የሆነ ቀን እየተጫወትኩ ምናምን ሶረውራ ጣራ ላይ ወጣ ቀረች በግዚው ኳሷ እንደኔ የሚወዳት ሳል ነበር ባሌክስ ምንብል ሚወርድልኝ ሷት እናት የመጨረሻ ምርር ሲላት አዲስ ኳስ ገዝታ ሰጠች ባዲሱ ኳስ የመጨወት አልፈለኩ ሁሉም አላለች እንኳን ሳያት ነበር ይሁን ባዲሱ ኳስ ይብጨውት ያቺ እንኳን የከዷት ይመስልኝ ነበር እሷ ጣራ ላይ ሆና እኔ ባዲስ ኳስ ብጫውት ምንን ወደድኳት ገባሽ ደዛቢ አዲሷን ኳስዋን ጣራ ላይ ወረወርኳት ሁለቱንም ሰውጣ አስገባ ምናምን አያቻለሁ ነው በግዚ ብዛት ግን ረሳዋቸው መጫወት እየፈለኩ ራስ አልጨውትም ነበር አ በቃ ቆይ ግን አንተ ወሬስ ታወራ መሰለ ያነጋገር አባባል ታሪክ ምናምን ካላወራህ ቀጥታ ማውራት አትችል አሁን ያንተ ኳስ ጣራ ላይ መውጣት ነው እኔ አባት ጥሎ የሚሄዱ ምንድን ነው ያገናኘው አይሽ ከልብሽ አላደምጥሽኝ ለማንኛውም ግን ፍቅር ከሌለበት አትፈልጊ ካለበት ደግሞ አትሽሽ ኦ ናሁን በጣም ትፈላሰፋለክ እኔው ለራሴ ልቤ ተወጥሯል ያንተን ምሳሌ አነጋገር መፈታበት ጊዜ የለኝም ሲመችሽ ታስቢያለሽ
እዚህ አካባቢ ነው አይደል? አዎ እዚህ አካባቢ ነው። ግን ትንሽ ወደ ላይ አስቀደናል። ናሁም እዚህ ደርሰን ብቻ እንመለስ ልትይኝ እንደው? እርግጠኛ ነሽ ነው ቤቱ? አዎ ናሁም። ታዲያ ምንድን ነው የምንጠብቀው? ከመጣን ግማሽ ሰዓት አለፈ። ሳይመሽ ብናገኛቸው ይሻላል። መቼም ግን ማናገረው አይመስለኝም። ካሰብኩት በላይ በጣም ከባድ ነው። የሆነ የደረቀ ቁስሌን በረጅም ጥፍሬ ባጠጥኩት ነው ይመስል እና አሁን እንዳዲስ እያመመኝ ነው። ታውቃለህ? እኔ ሳድግ እሱ እንደሚያረጅ ረስቼዋለሁ። በዛ ላይ ይህን ሁሉ ዓመታትን ያመመኝን ህመም የሚረዳኝ አይመስለኝም። ሚስት አግብቷል፣ ፕሮባብሊ ልጆች ይኖሩታል፣ እያያቸው ያደጉ ማለት ነው። እሱ ከሄደ በኋላ በህይወቴ ምንም ነገር የሚቆይ አይመስለኝም። ምናልባት ከቆየም ደግሞ በእኔ ትግል ነው የሚቆየው። ሁሉንም ነገር እንዳመጣጡ እየተቀበልኩ እኖራለሁ። ትንሽ ከተቀየርኩ የሚሄድ ይመስለኛል። ለምሳሌ ከዳግም ጋር የሆንኩት ጥሎኝ እንደማሄድ ስለማስብ ይመስለኛል። በዛ ላይ ጥሎኝ እንዳሄድ እሱ ያለኝ ነገር በሙሉ ያደርጋል። የምኖረው ህይወት የድግግሞሽ ህይወት ነው። ሁሌ አንድ አይነት የዛሬ ዓመት ያደረግነውን ዛሬ እናደርጋለን። እሱ ምንም አይመስለውም። እኔ ግን አልፈልግም። አዲስ ነገር ፈላጊ ነኝ። ግን ደግሞ ምንም አላደርግም። ምክንያቱም ዳግም ጥሎኝ እንደሄድ አልፈልግም። እሱ እንዳለኝ እየሆንኩ እኖራለሁ። ራሴ እንደብቄ አንዳንዴ አባቴ ያልወደደኝ አባቴ ያልፈለገኝ ማን ሊፈልገኝና ሊወደኝ ይችላል ብዬ አስባለሁ።
ከትንሽ የፍርፋሪ ፍቅር ሳገኝ በደስታ አቀበላለሁ። ምን አይነት ህይወት ነው ጋር የኖርኩት? ለዛውም ለማንም ሳላወራ። ይህን ሁሉ ነገር እንዴት ነው ማስረዳው? ማስረዳት ውስጥ ደግሞ ምን ይቀይራል? የወሰደብኝን 20 ዓመታት ይመልስልኛል? ታውቃለህ፣ ለዛም ነው ልጅ መውለድም አልፈልገው። ኢትስ ኦኬ፣ ሁሉም ነገር በጊዜ ይስተካከላል። ማልቀስሽም ማዘንሽም ልክ ነው። ሌላ ጊዜ ዝግጁ ስትሆኝ ታገኛለሽ። ለሁሉም ነገር ግን በጣም አመሰግናለሁ። ግን ደግሞ እዚህ ድረስ መጥተን ያሰብነውን ስላላደረግን ይቅርታ። ኢትስ ኦኬ፣ እዚህ አብሬሽ በመሆን ደስተኛ ነኝ። ከዚህ ክፍል ውጭ ሌላ ቦታ መሆን አልፈልግም። በቃ እኔ እዚህ ጋር ልውረድና ልግባ። ደግሞ ሰው እንዳያይን። አንተ ደግሞ ትንሽ ቆየት ብለክ ነው። አይ እኔ መኪናው መመለስ ስላለብኝ መገናኛ ደርሽ። አንቺ ግን እርግጠኛ ነሽ ስራ ይገባል? ቅድም ሳውራ እኮ ልብስ እየለባበሰ ነበር። እስካሁንም አይቆይም። እሺ በቃ በጣም ነው የማመሰግነው። ምንም አይደለም። ትናፍቅ። እኔም በጣም ትናፍቀኛለህ። ቻው ቻው። ዳጊ አለ። እንዳስደነገጥከኝ እኮ ትኖራለህ ብዬ አልጠበኩም። እውነቱን ብቻ እንድትነግሪኝ ነው የምፈልገው። ሁሉንም ነገር አውቄያለሁ። ልትዋሽኝ ከሞከርሽ ሌላ ጣጣ ውስጥ ነው የምገባው። ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላል፣ አንዳንዶች ደግሞ ፋሽን፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ለዛም ነው እነዚህን ቅንጡ የሰው ልጅ የፈጠራና ብርቱ ሥራ ማሳያ የሆኑ የፊሶን ዘመናዊ መኖሪያ ቤቶች የሰራንለው። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ። ሃው እንዴት ነው ያንን ሁሉ ሸት ማቀናበር ይቻላል? አንተ እንደምታስበው አይደለም። ዝም በይ።